ሰላም ሰላም ውድ የሳይቱ ቤተሰቦች እንዴት ናችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ዛሬም በተለያዩ መረጃዎች ወደ እናንተ ብቅ ብያለሁ። የዛሬ መረጃዬ በረራ ተቋርጧል፣ የሀገር ውስጥ በረራ። እሱን ነግራችኋለሁ። ወደ ጎንደርና ባህር ዳር የሚደረገው በረራ ተቋርጧል። እንዲሁም ውጭ ሀገር ለምትኖሩ ለዲያስፖራ ኮሚኒቲ ደግሞ አዲስ አሰራር መጥቷል። የኢትዮጵያ ቴሌኮም ከዚህ ፔመንት ጋር አዲስ ውል አድርጓል፣ ስምምነት ፈጽሟል። ይሄ ምንድነው ጥቅሙ ውጭ ላለው ሰው የሚለውን ነግራችኋለሁ። ቅናሽ የሆነ የብር መላኪያ አማራጭ ይዞ ነው ብቅ የሚለው፣ እሱም በዝርዝር የምነግራችሁ ይሆናል። አብራችሁኝ ነው ቤተሰብ ያልናችሁ እንደተለመደው ቤተሰብ በመሆን ሰብስክራይብ በማድረግ የዓለም አቀፍ መረጃዎችና የጉዞ የቪዛ የተለያዩ መረጃዎችን እንድታገኙ በዚህ አጋጣሚ እንጋብዛለን። ዝርዝር መረጃውን ልንገራችሁ። እንግዲህ ከቅርብ ጊዜ ወዲህ ሙሉ ለሙሉ በሚባል የሀገር ውስጥ በረራ ኢትዮጵያ ውስጥ እየተካሄደ መቆየቱ የሚታወቅ ነው። ነገር ግን አሁን ላይ በዛሬው ዕለት የኢትዮጵያ አየር መንገድ ኦፊሻል በሆነ መልኩ በገለጸው ሁኔታ የኢትዮጵያ አየር መንገድ በጎንደርና ባህር ዳር ከተሞች በተፈጠረው አስቸጋሪ የአየር ጠባይ ለውጥ ምክንያት ከላይ በተጠቀሱት መስመሮች የበረራ መስተጓጎል አጋጥሟል ብሏል። ጎንደርና ባህር ዳር ማለት ነው። ለተፈጠረው መጉላላት ልባዊ ይቅርታ እየጠየቅን ወቅታዊ መረጃዎችን የምናደርሳችሁ መሆኑን በአክብሮት እንገልጻለን ብሏል። የአየር መንገዱ እንግዲህ ግሩፕ ማለት ነው። እንግዲህ አንዳንድ መረጃዎች እንደሚያሳዩት ከሆነ ከፍተኛ የሆነ አቧራማ የሆነ አየር ንብረት በረራ እንዲቋረጥ እንዳደረገ ከተለያዩ ምንጮች አገኘው ብሎ እንደ ዛበሻም መግለጻቸው የሚታወቅ ነው። እኛም የተለያዩ መረጃዎችን ቼክ ለማድረግ እንደሞከር ነው ለጊዜያዊ አሁን ላይ ባህር ዳርና ጎንደር በረራ በዚህ መልኩ ተቋርጧል ማለት ነው። በቀጣይ የተለያዩ መረጃዎችን ደግሞ ሲጀመር የምናሳውቅ ይሆናል። አሁን ላይ የጎንደርና ባህር ዳር ብቻ ነው፣ ሌሎቹ ያው ስራ ላይ እንዳሉ ለመግለጽ እንወዳለን። ነገ ወይም ደግሞ ከነጎዲያ ወይም ዛሬም አመሻሽ ላይ ምናልባት ሊጀምር ይችላል። ሌላው ደግሞ ዛሬ የምንነግራችሁ መረጃ የኢትዮጵያ ቴሌኮም ከዚህ ፔይመንት ጋር ከዚህ ፔይ ጋር ያደረገውን ስምምነት ነው። ይህ ስምምነት በዓለም አቀፍ ደረጃ የተለያዩ ትራንዛክሽኖችን የሚያደርገው የክሮስ ቦርደር ፔይመንት ወይም ደግሞ ከሀገር ውጪ የተለያዩ ከድንበር ድንበር ከአንዱ ሀገር ወደ አንዱ ሀገር የፔይመንት ሁኔታዎችን የሚያደርግ ካምፓኒ ነው። ይሄ የዚህ ፔይመንት ልክ እንደ ሌሎች አማራጮች የራሱ የሆነ የገንዘብ የመኒ ትራንስፈር አማራጭ አለው። ኢንተርናሽናል መኒ ትራንስፈር ነው። ሞባይል መኒም አለው። እንደገና የዋሌት ካርድ ሪፊጂ ፔመንት ሙላ ይፈጽማል። የስደተኞች ለስደተኞች የሚደረግ ክፍያዎችን የተለያዩ የዓለም ክፍሎች እንዲሁም ኦፊሶች አሉት፣ ቢሮዎች አሉት። የዩኬ የዩናይትድ ኪንግደምን ጨምሮ ማለት ነው። እዛን ጨምሮ የተለያዩ አካባቢዎች ላይ የራሱ ቢሮ ያለው ነው። ብዙ እንደዚሁ ብራንቾች አሉት። በ23 ሀገራት የሚሰራ ነው። እንዲሁም ሬሚታንስ የማይክሮ ኢንሹራንስ አገልግሎት የሚሰራ የተለያዩ ኢንሹራንሶችንም እንደዚሁ ይሰራል ማለት ነው። ይህ እንግዲህ ከኢትዮጵያው ኢትዮ ቴሌኮም ሲብር ጋር ተዋውሏል አንድ ላይ ለመስራት። የኢትዮጵያ ብሔራዊ ባንክም እውቅና ሰጥቶታል ማለት ነው። እነዚህ ጥቅማቸው ምንድን ነው የሚለውን የምናይ ይሆናል። የተለያዩ ጥቅሞች ይኖሩታል። ወይዘሮ ፍሬህይወት የኢትዮ ቴሌኮም ስራ አስኪያጅ እንዳሉት ከሆነ ይህ ስምምነት ለዲያስፖራው በተለይ ውጭ ሀገር ለሚኖረው ተመጣጣኝ ቅናሽ ባለው ሁኔታ ለቤተሰቡና ለጓደኞቹ ገንዘብ ሊልኩ አማራጭም የሚሰጥ መሆኑን ገልጸዋል። ይህን መረጃ ያገኘ ነው ከቴክኖቫክ ዶት ኮም እና ከዚህ ፔመንት ከራሳቸው ከዋናው ድረገጻቸው ላይ ነው። ይሄ እንግዲህ የተለያዩ ዓለም አቀፍ ክፍሎች ላይ ገንዘብ ሲላክ በተለይ ከኢትዮጵያ ወደ ሌሎች አካባቢዎች፣ ከሌሎች አካባቢዎች ወደ ኢትዮጵያ ትንሽ ያስቸግራል። የተለያዩ አማራጮች አሉ እኛ ሀገር እንደ መኒ ትራንስፈር፣ እንደ መኒግራም፣ ዌስተርን ዩኒየን፣ ሌሎችም ብዙ ዳፕሽል ብዙዎች አሉ አማራጮች። አብዛኞቹ ተቀራራቢ የሆነ ክፍያ ነው ያላቸው። እንዲሁም የሆነ ሰዓት ላይ በጣም አስቸጋሪ ከመሆኑ የተነሳ የፔፓል አካውንቶችን ብዙዎች ሲጠቀሙ ነበር በአማራጭ ይቀንሳል በሚል። ይሄ ሁሉ ችግር የተፈጠረው እንግዲህ የመላኪያው ገንዘብ ትንሽ ጨመር ስለሚል ና ትንሽ ምላካችሁ ብዙ ምላካችሁ አንዳንዴ ገንዘቡ መጠኑ እየጨመረን ቢሄድ በብዛት ስትልኩ ነው አማራጭ የሚኖረው ና ብሶ ደግሞ ምን ያክል ይልካል የሚለውም አጠያቂ ነው። ከዛ አንጻር ትንሽ ገንዘብ ለጓደኛው ለዘመዱ የሚልክ ሰው የመላኪያውን ጨምሮ ከፍ ይልበታል። አስቸጋሪ ነበር የነበረው። እነዚህ እንግዲህ አሁን ላይ እነ ዚፒ
አዲስ አማራጮችን ይዘው ይመጣሉ ተብሎ ይጠበቃል። ከኢትዮጵያው ከሲብር ጋር በመሆን ሲብር እንግዲህ የተለያዩ ስራዎችን ኢትዮጵያ ውስጥ ይሰራል። የተለያዩ የብር ለመላክ፣ ለማስተላለፍ፣ ለዓለም አቀፍ መላኪያ እንዲሁም ለሀገር ውስጥ ክፍያ አሁን ላይ መንግስት እያስተዋወቀ ነው ያለው። የኢትዮ ቴሌኮም ማለት ነው። የመንግስት አንዱ አካል የሆነው የኢትዮ ቴሌኮም ከፍተኛ የሆነ ስራ እየሰራ ነው ያለው። ይህን የማስተዋወቅ ስራ የተለያዩ ፔመንቶችን ሀገር ቤት ላሉ ለመንግስት አገልግሎት እንዲሁም ሌሎች አገልግሎቶች የሚሆኑ ክፍያዎችን በሲብር በኩል ለማድረግ እንዲሁም የአየር ሰዓት ግዢ፣ ከዛ ውጭ ደግሞ አሁን ላይ ከኤቲኤም ውጭ የሚደረጉ ከኤቲኤም ካርድ ውጭ የሚደረጉ ከካርድ ከኤቲኤም ማሽኖች ውስጥ ገንዘብ የማውጫ አገልግሎትን በአዲስ መልኩ ጀምሮ እያስተዋወቀ ነው ያለው። እነዚህ ሁለቱ አንድ ላይ ሆነው ከዚህም በፊት አሁን እየታቀደ ያለው ነገር ምንድን ነው? በትንሽ ገንዘብ ተቀንሶ የመላኪያ ውጭ ሀገር ያሉ ኢትዮጵያውያን ዲያስፖራዎች ወደ ሀገር ቤት ገንዘብ ሲልኩ በመካከለኛ ገንዘብ ማለት ነው፣ ከሌሎች ጋር በአንጻራዊ ሲታይ ቀነስ ባለ ገንዘብ ወደ ሀገር ቤት እንዲልኩ እነሱም የመላክ ባህላቸውን እንዲያዳብሩና ለማበረታታትም ተብሎ የታሰበ ነው። ይህም እንግዲህ ከዛ ውስጥ አንዱ አካል ነው ዚፔይ ከኢትዮ ቴሌኮም ጋር ያደረገው ማለት ነው። ሌሎች የዓለም አቀፍ ኢንሹራንስ አገልግሎት የማይክሮ ኢንሹራንስ ይሰጣል። ዚፔ ትልቅ እንቅስቃሴ ላይ ያለ ተቋም ነው። በአጠቃላይ ከቅርብ ጊዜ ጀምሮ አገልግሎቱን ይጀምራል ተብሏል። ከሲብር ጋር በመሆን አንዳንድ አቅጣጫዎችን በማስቀመጥ የእንቅስቃሴ ሁኔታቸውን በቅርብ ይጀምራሉ። አሁን ላይ ግን ተስማምቷል። በተለያዩ ዜና አውታሮችም ሲሰራጭ ነበረ ማለት ነው ይሄ መረጃ። እንዲሁም ደግሞ ቢዝነስ ላይ ደግሞ ላላችሁ አዲሱን የጉምሩክ የደንብ ማሻሻያ የጃንዋሪ 1 የ2022ቱን የዛሬ ወሩን ማለት ነው አግኝታችሁ ብታነቡት ፒዲኤፉን እናንተም ለምጠይቁን እንሰጣለን። እሱም አንዳንድ ማሻሻያዎችን ይዞ ብቅ ብሏል። በተለይ የሕክምናና የመድኃኒት ኮዶችም እንደዚሁ የተቀየሩ አሉ። ታሪፎችም ላይ እንደዚህ አንዳንድ ማሻሻያዎች ተደርጓል። እሱ ላይ አንብባችሁ ያለውን ነገር ብታዩ ጥሩ ነው። በተለይ ከንግዱ ዓለም ጋር ከንግዱ ዘርፍ ጋር በየጊዜው የተለያዩ ማሻሻያዎች እየወጡ ነው ያሉት ከንግዱ ዓለም እንዲሁም ከኢምፖርት ኤክስፖርት ቀጥሎ ደግሞ ከመሬት ጋር በተገናኘ ያሉ መረጃዎች ላይ በየጊዜው አፕዴት የሆነ መረጃ ሊኖራችሁ ይገባል። በየጊዜው ተጨባጭ የሆነ የታደሰ መረጃ በእጃችሁ ሊኖር ይገባል። የመሬት ሕጉ እንደዚህ በየጊዜው እየተቀያየረ ነው ያለው። በአጠቃላይ ግን አሁን ላይ በቅርብ የተቀየረው የጉምሩክ የማሻሻያ ደንብ ኮዶችንም ጨምሮ አንዳንድ ውስጥ ላይ ያሉ የታሪፍ ማሻሻያዎችም ተደርጎባቸዋል። ቅድም ለመግለጽ እንደሞክርኩት የሕክምና ቃል ለምታስመጡ ከህክምና ጋር በተገናኘ እሱንም አንዳንድ ኮዶች የተቀየሩ ስላሉ እንድታነቡ እንግዲህ ለማሳሰብ እንወዳለን። ሌላው ከበረራ መረጃ ጋር በተገናኘ እንግዲህ የቱርክ የበረራ መረጃ በቅርብ እንደሚከፈት ነው ተስፋ የምናደርገው። የተጨበጠ ነገር እኛ ጋርም ከኦፊሻል መረጃ ምንጮች ያገኘ ነው ባይኖርም ከውስጥ እንግዲህ ለማግኘት የቻልነው መረጃ በቅርብ እንደሚከፈት ነው። እናንተም የተለያዩ አካባቢዎች ለመሄድና ይህንን ቼክ ለማድረግ ወዲያው ፕሮሰስ ለመጀመር የፈለጋችሁ እንዳላችሁ በውስጥ መስመር ስትገልጹልን ነበር። ኬንያና ወደ ጅቡቲ ወደዛ ባካችሁ ባትሄዱ እንመክራለን። ትንሽ ታገሱ፣ የተወሰነ ቀን ጠብቁ። ከዛ በኋላ አይታችሁ የምትወስኑ ይሆናል። ለተጨማሪ ወጪ ነው የምትዳረጉት፣ ምክንያቱም ከዚህ ጅቡቲ የምትሄዱበት ኬንያ የምትሄዱበት ተጨማሪ ወጪ ስለሚሆን ማለት ነው። በተለይ ወደ ኬንያ የምትሄዱ ሰዎች እዛ ስትሄዱ ያለው ወጪ በብርም ስለማትገበያዩ የኢትዮጵያ መንግስት ብር እዛ ይዛችሁ እንድትሄዱም አይፈቅድም። ጅቡቲ ይፈቀዳል። ወደ 4000 ብር አካባቢ በእጃችሁ ይዛችሁ መሄድ ስለምትችሉ ወደ ጅቡቲ የጅቡቲው ችግር አይኖረውም። ነገር ግን ወደ ኬንያ አስቸጋሪ ስለሚሆን እሱን ጥንቃቄ እንድታደርጉ ከሴኩሪቲም አንጻር በአንጻራዊ ጅቡቲ የተሻለ ነው የሚሆነው፣ ከህይወትም አንጻር ማለት ነው። ቅርበትም ስላለው ቪዛም ሁለቱም ሀገሮች ባይጠይቁም ኦን አራይቫል ቪዛ ይሰጣል ኬንያ። ለዛም የምትከፍሉት ነገር አይኖርም፣ ዓለም አቀፍ ከኢትዮጵያ ጋር ስምምነት ስላላት ኬንያ ማለት ነው። ወደ ጅቡቲ ግን ብትሄዱ የተሻለ ይሆናል ጅቡቲ በአንጻራዊ። እሱንም ግን ባትሄዱ እንመክራለን። የተወሰነ ታገሱ፣ ከዛ በኋላ የሚሆነውን አይታችሁ ብትወስኑ የሚል አማራጭ ነው እያቀረብን ያለ ነው። ዱባይን በተመለከተ ዱባይ ላይ አሁንም የተወሰነ እንቅስቃሴ ይታያል። በአጠቃላይ በረራ አለ፣ ነገር ግን አሁንም ቢሆን መንግስት አልፈቀደም። ሰዎች እንደ ልባቸው ማምጣት የሚችሉበት ሁኔታ እየተፈጠረ አይደለም። ፍተሻው ስላለ ጥንቃቄ እንድታደርጉና ከመሄዳችሁ በፊት እዛ የምትሄዱበትን ጉዳይ በደንብ መለየት አለባችሁ። ለሻንጣ ስራ ምቹ አይደለም። ታይላንድም ሙሉ ለሙሉ የተከፈተና ስራ የተጀመረበት ሁኔታ አይደለም ያለው። አሁንም ከኮቪድ በደንብ አገግሞ ነገሮች የተስተካከሉ አይደሉም።
የታይላንድ ሁኔታ እንደዛ ነው፣ ቻይናም እንደዛ ነው። ስለዚህ ሁለቱ አካባቢዎች ላይም አሁን በረራ አልተጀመረም። በአጠቃላይ ቱርክን ጨምሮ ሶስቱ ሀገራት የሻንጣ ስራ የሚሰራባቸው ሀገሮች ተዳክመዋል። ዱባይ በቅርብ እንግዲህ ይጀምራል ተብሎ ይታሰባል። አዲሱ ህግ ወይ ይጸድቃል ወይ መንግስት ያነሰዋል ወይ ደግሞ መስፈርቶች ይቀርቡና እንደ ድሮ ወደ ስራ የሚገባ ነው የሚሆነው። እኛም በቅርብ ከውስጥ ሰዎች የተለያዩ መረጃዎችን ለማግኘት እየሞከርን ነው። መረጃው ልክ እንደወጣ ወዲያው አየር ላይ በሳይቲዩብ ላይ የምታገኙት ይሆናል። በቀጣይ በተለያዩ መረጃዎች ወደ እናንተ ብቅ እንላለን። ስለምትከታተሉን ከልብ ነው የምናመሰግነው። በያላችሁበት መልካም ጊዜ መልካም